ተወዳዳሪዎችም ተመልካቾቻችንም እንደምታውቁት ከዚህ በፊት በዳኝነት ሶስተኛ ዳኛ የነበረው ሚካኤል ታምሬ ነበር። ሚካኤል ታምሬ በተለያዩ የሥራ ውጥረቶች ምክንያት መከተል አልቻለም። እድለኛ ናችሁ ተስፋዬ ሲማን የሚያክል ትልቅ ሰው በቲያትር ሙያ ውስጥ ትልቅ ስም ያለው ትልቅ አበርክቶ የነበረው አሁንም አክቹአሊ እንደ እሱ በደንብ ያብራራላችኋል። ከአሜሪካ ከመጣ በኋላም ራሱ በጋይ ተስፋዬ አበበ ቤት ወጣቶችን አስተምሯል። በአጋጣሚ እነሱ ጋር መማር እድሉን አላገኘሁም፣ ግን በጣም ብዙ ወጣቶች ተስፋዬ ሲማ ጋር ለመማር በጣም ኃይለኛ ፍላጎት ነበራቸው። በጣም የሚፈራ በጣም የሚያንቀጠቅጥ አስተማሪ ነበረ። ተማሪዎቹ አሁንም ሲያዩት በጣም ነው የሚፈሩት። እጅግ በጣም ዲሲፕሊን እንደሆነ መምህር ነበረ። እውቀቱን የማይሰስት በነፃ በጣም ብዙ ወጣቶችን ያፈራ ሰው ነውና ለኢትዮጵያ የቲያትር እድገት ትልቅ አስተዋጽኦ አለው። ስለዚህ ይሄን በዚህ ሰው መዳኘት በራሱ በጣም ትልቅ እድል ነው። ተስፋዬ ለእናንተም ለሚዲያውም ራሱን አስተዋውቆ ወደ ስራው ቢቀላቀል። እሺ አመሰግናለሁ። ለም ይሄንን እድል ስላገኘው በጣም ነው ደስ ያለኝ። ምክንያቱም ከወጣቶች ጋር አብሮ መቆየት አብሮ መጓዝ በርግጥ መመሬ እንደሚሉት በጥበብ ውስጥ አንድ ህግ ነው ያለው። እሱም ህግ አለ መኖሩ ነው። እና በየትኛው መልክ እናንተ የምትሰሩት ስራ ሁሉ ትክክል ነው። ነገር ግን እንዲያው ከህብረተሰብ አንጻር እንዴት እንየው የሚለው ነው ዳኝነት። ለኔ እንኳን ብዙ የዳኝነት ስሜት ያን ያህል አይስ የማስተማሩ የመንገሩ ከመሳሳታችሁ በፊት እንዳትሳሳቱ ምን መሆን አለበት፣ ምክንያቱም አንድ ተዋናይ ምን መሆን አለበት የሚለውን ነገር እንድናስተምራችሁ በየጊዜው በፈተናዎቹ ሂደት ውስጥ እንድታውቁ ነው። ቴሌቪዥን ጣቢያ ነው፣ የውድድር መድረክ ነው እና አንድ ሰው ሁለት ሰው ማሸነፍ አለበት። ያ ማለት ግን የተቀራችሁት አታውቁም ችሎታ የላችሁም ማለት አይደለም። እንዲያውም ከሌሎቻችሁ ጋር ደግሞ እንዴት አድርገን ነው የበለጠ ቆንጆ አድርገን የምንሰራው። ምክንያቱም በአንድ ቲያትር ውስጥ አንድ ገጸ ባህሪ የወሰደ ሰው በጣም ቆንጆ አድርጎ ሊሰራ ይችላል፣ በሌላኛው ቲያትር ላይ ደግሞ ሌላኛው ሰው አሪፍ ሊሆን ይችላል። ስለዚህ ማንም ተሳሳተ የምንለው ነገር አይደለም፣ ፈጠራ ነው። የራሳችንን የፈጠራ ክህሎት ነው የምንጫወተው እና በዛ ስሜት ነው ከእናንተ ጋር ለመቀራረብ እና ወደዚህ የመጣሁት። እኔ በ1979 ዓ ም ከቲያትር ጥበባት እጅግ በጣም ስመጥር ከሆነው ከአዲስ አበባ ዩኒቨርሲቲ ነው የተመረኩት። በጣም ነው የምወደው፣ በፍቅር ነው የምወደው። በተለይም መምህራኖቼ አሁንም ስማቸውን በጠራ ደስ የሚለኝ ክቡር ደበበ ሰይፉ ድንቅ መምህር፣ ፕሮፌሰር ተስፋዬ ገሰሰ ድንቅ መምህር፣ ሃይማኖት አለሙ ድንቅ መምህር፣ አቦና አሸግሬ ፕሮፌሰር እጅግ በጣም ኃያል መምህር፣ በላይነ ሀቡ ነኝ ከዚህ ሌላ ደግሞ የማን ያዘዋል እንደሻው እና ከውጭ ደግሞ ክሊፎርድ ካከር ጄን ፕላስ ነው የሚባሉ መምህራን ነበሩ እና በጣም በሚገርም ሌላው የፐርፎርመንስ ስኪል፣ ምክንያቱም የተለያዩ ጨዋታችን ስንጫወት የሀገር ባህሉን ዘፈንና ዳንስ እስክስታ ማወቅ ስላለብን ይህን ደግሞ አብራራ ብሎ ነበር የሚመጣው። ከሀገር ፍቅር እየመጣ ያስተምረን ነበር። በኋላ ደግሞ ሌላ የራሻዊት ሉድሚላ ሶኮሎቫ የምትባል ሴት መጣ ነበር እና በእንደዛ አይነት ነገር በጥሩ ሁናቴ ነው ቲያትር ተምሬ በዲስቲንክሽን ነው አጋጣሚም ሆኖ በዚያን ጊዜ ፕሬዚዳንት ከነበሩት ከመንግስቱ ኃይለማርያም እጅ የመቀበል እድል ነው የገጠመኝ። በጣም ነው የሚያስደስተው። ከዚያ በኋላ ወደ አርሲ ክፍለ ሀገር ነው የሄድኩት። አንድ አመት ቆየሁኝ። ከዚያም ወደ ቦረና ነገሌ አንድ ቀን ቆየሁ እና ተመለስኩ። የአንድ ቀን ሹመት ነበር እና ከዚያ ስመለስ ግን አዲስ አበባ ባህልና ስፖርት የሚባል ገና መቋቋሙ ነበር እና እኔ አንድ የባህል ሰው ብቻዬን የመጣሁት። በዚያም ወቅት የነበረው የስፖርት ኃላፊ የነበረው አቶ ስንታየው በቀለ በጣም ደግና ጥሩ ስለነበር ስለ ባህል ማቀው የለም ለአንተ ሰጥቻለሁ ነው ያለኝ። ከዚያ በኋላ ነው እንግዲህ ይህንን ያዘጋጀሁትን ተውኔት እንዴት ይጻፋል፣ ተውኔት እንዴት ይዘጋጃል፣ ተውኔት እንዴት ይተወናል፣ የዓለም ቲያትር ታሪክ ምን ይመስላል፣ የአፍሪካ ቲያትር ከኮሎኒ በፊት ከኮሎኒ በኋላ የኢትዮጵያ የቲያትር ታሪክስ እንዴት ነው፣ ይህን ስንማር አብሮ ነው የኢትዮጵያ ታሪክም ነው እየተማር ነው የምንሄደው እና ይህን ነገር ስላዘጋጀው የት ሄጄ ማስተማር አለብኝ፣ ምክንያቱም በጣም በጥሩ ሁናቴ ተምሬያለሁ ብዬ ስለማስብ ይህን ነገር ለመንገር አለብኝ፣ ማሳወቅ አለብኝ፣ መስበክ አለብኝ የሚል ስሜት አደረብኝ። እንጂ ዛሬ እንደምታዩት ወደ 400 የሚሆኑ እነሱም ሌላ ተማሪዎችን አፍርተው እንደሚታዩና የኢትዮጵያን የቲያትር እና የፊልም እና የጋዜጠኝነትን ሙያ አጥብቀው የያዙ ወጣቶችን አፈራለሁ የሚል ስሜቱ አልነበረኝም። የዚህ ድርጅትም ባለቤትና አብርሃም ወልደ ያን ተጋባዥ እንግዳ ሆነው ይመጡ ነበር እና ሳስተምር ብቻዬን አልነበረም። የስነ ጽሁፍና የቲያትር ነበር የምናስተምረው
እጅግ በጣም ድንቅ ድንቅ የሆኑ ተማሪዎችን ያልማዩ ገላገም የኔ ተማሪ ነው እና እነዚህን ለአራት ለአምስት አመታት አስተምረናል ብዙ መምራን በማስተምርበት ጊዜ ዋናውን እኔ ቢይዝም ከማስተዋቂያ ሚኒስተር እንደነጌታቸው ማንጉዳ ያሉ የቲያትር ባለሙያዎችን እዛ ስላሉ በጋዜጠኝነት ሙያ እንዲያስተምሩ ታላላቅ ደራሲያንን እንደ ኃይለ መለኮት መዋል የተመሳሰሉት እንደ አብደላ እስራ አብደላ የመሳሰሉ ድንቅ ድንቅ ደራሲያን እንዲመጡና እንዲያስተምሩ ከዩኒቨርሲቲ መምህራኖች የኔ መምህራኖች በሙሉ በህይወት አሁን የሌሉት በአብዛኛው ያሉትም መተው እንዲያስተምሩ በማድረግ ልጆቹ ሙሉ ሆነው በጥሩ ሀይነት እንዲወጡ ተደርጓል እና እጅግ በጣም ደስተባቸዋለሁ እነ ሽመልስ አበራ እነ ሽመልስ በቀለ ከነ ባለቤቱ አንዳቸውን ጠርቶ እነ ቴዎድሮስ ተክላረጋይ እነ የወርቁ ልጆች የሚባሉ ተፈራ ወርቁ አዜ ወርቁ ቢኒያም ወርቁ እነ ግሩም ዘነበ እመቤት ወልደ ገብርኤል አረጋዊ ነሰፋ ብቻ አንዳቸውን ጠርቷን እነ ህይወት አራጌ እነዚህ አንዳቸውን ጠርቷን አንድ ወላጅ አባት በጣም እንትን ይላልና እነዚህን ለማፍራት ተችሏል። ከዛ በኋላ እንደገና ወደ ውጭ ሀገር በመሄድም እዚ ያለም እኔን ትንሽ ከዩኒቨርሲቲ መምራን የሚለየኝ ነገር ቢኖር በመድረክ ላይ የተፈተንኩ በተዋናይነትም በአዘጋጅነትም ሰርቻለሁ። ከዛ በኋላ ወደ ውጭ ሀገር ነው የሄድኩት ቲያትር ለማሳየት ነው የሄድኩት በዛው ቀረው ከዛም በመላው አሜሪካና በመላው አውሮፓ የመዟዟር ቲያትር ማሳየት እድል ገጥሞኛል። እንግዲህ ባጭሩ ስለኔ የምነግራችሁ ነገር ቢኖር ይሄ ነው። ከተመለስኩ በኋላ አሁን ደግሞ በትምህርት ፖሊሲው ላይ የቲያትር ትምህርት በጣም በሚገርም አይነት እንደሌሎች ትምህርቶች በሃይ ስኩልም በኤሌመንተሪም እንዲሰጥ ስለተባለ እዚያ ላይ ደግሞ ኢንፍሉዌንሻል እንድንሆን አሻራችንን እንድንጥል በተቻለ መጠን ወደዛም በመቅረብ ካሪኩለሙ እንዲስተካከል የኔንም ያለኝን ማቴሪያል በመስጠት እንደገና ደግሞ ለመምህራን ኮርሶችን በመስጠት እና በማሰልጠን ወደ ትምህርት ቤቱ እንዲሄዱ እየተነጋገርነ እየሰራው ነው። ቀደም እንደተባለው በክብር ዶክተር ተስፋ አበበ ክበብም ተማሪዎችን በማሰልጠን ለሁለት ወራት በተከታታይ ቀናት ከዛ በኋላ ባለፈው 15 ቀን ነው የተመረቁት። የነሱ ሁናቴ እጅግ በጣም ማርኮኛ ምናልባት እንግዲህ ሁለተኛው ማግኔት ደግሞ እናንተ ናችሁ የምትሆኑት። ምክንያቱም ብዙ የሚወራው በወጣቱ ላይ ተስፋ ተጥሎ ተስፋ የለም ወጣቱ ተበላሽቷል ወጣቱ ስነ ምግባር የለም ኢትዮጵያን ታሪክ አያውቅም እየተባለ ነው የሚወራው። ይሄን እንደበፊቱ አይሰሙም። አሁን ላስተምር ሄዳለሁ ስል አይሰሙም ነበር። ነገር ግን እዛ ያየሁት ነገር የተገላቢጦሽ ነው በጣም የተለየ ነው። በርግጥ ሲስተሙ ትንሽ አስቸጋሪ ነው ታሪክ እንዳይማሩ ተደርጓል እንጂ ወጣቶቹ በጣም በተለይ በለጥበብ የሚመጡ ልጆች በጣም መንፈሰ ጠንካራ ናቸው ጎበዞች ናቸው ለመማር ያላቸው ፍላጎት እጅግ በጣም ትልቅ ነው። ቀድም እንደተነገረው ትንሽ ኮስታራ ነው ቁጡ ነው ብናምን እንደዛም አይደለም። በርግጥም ነኝ እንደ አንድ አለቃ ቁጡ ነኝ እንደ አንድ አባት ሩህሩ ነኝ እንደ አንድ ጓደኛ በጣም በደግነትና በፍቅር መስራት ፈልጋለሁ እና በመከባበር አንድ ዳይሬክተር አንድ አዘጋጅ አንድ መምህር መሆን የሚገባውን ነገር በመሆን ለማስተማር ማንንም ሙያውን እንዲያጣጥልብኝ አልፈልግም። ምክንያቱም የቲያትር ትምህርት ቀልድ ነው ቅብጥርሴ ምናም የሚባል ነገር እኔ ጋር አይሰራም። ሲሪየስ ሳይንስ ነው በጣም ከምንም ሙያ ቢበልጥ እንጂ አያንስም። ስለዚህ ያንዳንዱ ባለሙያ ሆነ ሌላውም ሰው በጣም በክብር ሊጠብቀው ይገባል። ብዙዎች የለፉበት ብዙዎች የደከሙበት ስለሆነ ይሄንን በሳይንሳዊ መንገድ አተልቀን በዚህ ሀገር የተናቀ የነበረው ሙያ እንዲከበር ማድረግ መቻል አለብን። ምናልባት እናንተ አላያችሁም እንጂ ወደ ኒውዮርክ ሄዳችሁ ብሮድዌይ ላይ ቲያትር ለማየት ስትሄዱ ማንንም ሰው በጅንስ አይገባም በነጠላጫማ አይገባም ክብር ያለው ሙያ ነው። በጣም የሚወዳትን ገርልፍሬንዱን ወይንም የሚወዳትን ሚስቱን ወይንም የምትወደውን ባሏን ወይንም አባት እናት እንደዚህ ተባበቀ በክብር ለብሰው ሱፍ አድርገው በደንብ ባርኔጣ አድርገው የሚከድበት ነው። ሲከፈል እንኳን በደስታ ያን ቲያትር እኮ ጋብዞኝ ቲያትር እኮ የጋበዘኝ ሰው ነው ቀላል ሰው መስለዋል እንዴ የሚባልበት ነው። ስለዚህ ይሄንን ሪስፔክት ወደኛም ሀገር በማምጣት ማተለቅ መቻል አለበት የሚል ሐሳብ ስላልኝ እያንዳንዱ ሰው በዲሲፕሊን መታነጽ እንዳለበት አምናለሁኛ። በዛ የተነሳ ነው እንግዲህ በውጭ ሀገርም የተለያዩ የቲያትር ኮርሶችን በመውሰድ እንደገና ደግሞ ወርክሾፖችን በመስጠት ራሴም መላውን አሜሪካን ካናዳንና አውሮፓን በመዞር ግልጋሎት አድርጌያለሁ። ከዛ ባሻገርም የጥበብ ሰው የሀገር ሀብት ነው የሀገር ልጅ ነው።
ስለዚህ ለሀገር የሚያስፈልገው ነገር ማድረግ አለብን ሀገሬ ምን አረጋችልኝ ሳይሆን እኔ ለሀገሬ ምን አደረኩላት የሚለውን ነገር ግንዛቤ መመውሰድ በተለይ በዚህ በጦርነት ወቅት ለተፈናቀሉ ወገኖቻችን በሚደረገው ርዳታ ላይ ወደ 35 ስቴቶች በመዟዟር ከ5 ሚሊዮን ዳላር በላይ ለማሰባሰብ ሞክረናል ይሄን ያረኩት በጥበብ ነው ቲያትር በመጫወት ሌላ እንደ ካድሬ በመስበክ በመናገር ስለ ኢትዮጵያ በመተንተን አይደለም ከሎሬት ጸጋዬ ገብረመድን ከናታለም ጠኑ ቲያትር በመውሰድ በመጫወት ሰዎች ያዝናሉ ለሀገራችንን ወደ ሀገራችን ፊታችንን እናዞር ደምደሚል ገንዘብ ለማሰባሰብ ጥቅም ተደርጓል እና በጣም አሪፍ ነው በትምርት ካርኩለም ለመግባት ጥረት ያደረኩ ነው የናንተ ደግሞ አሁን ከናንተ ጋር ያለኝ ሪሌሽን የበለጠ የዶክተር ተስፋ አበበ ልጆች እንደ ማግኔት ስበውኛል አትመለስም እንዴ አይበቃህም እንዴ በቃ ና ወደ ሀገር አገልግል ይበቃል የሚል አይነት ስሜት ከሊናይ ጋር ያማገተኝ ነው የናንተ ደግሞ ሲጨመርበት ምናልባት ወደም ወዳት ወደ ታላቋ ኢትዮጵያ መልሳለሁ የሚል ሐሳብ አለ አሁን ተስፍሽ ከተናገራቸው ላይ የወሰድኩት ነገር አንዱ የሙያ ፍቅርም ይባለው ነገር የትም ሄዶ አለቀቀው የኡነት ሙያውን ምን ወደው ከሆነ እንደዚህ ነው አሁን ሀገሬ መጥቼ ላገልግላል እንጂ ሀገሩን ሲያገለግል ነበር በአሜሪካም ሆኖ የኢትዮጵያን ቲያትር እየዞሩ ማሳየት ሀገርን ማስተዋወቅ ነው አንዱ ካልቸራችንን ማሳያ ነው በቋንቋችን ብዙ አፍሪካ ሀገሮች እኮ በቋንቋቸው ቲያትር አይሰሩ እንደ ኢትዮጵያ ኢትዮጵያ ነች በቋንቋ ቲያትር ሰርታ ተመልካች አግኝታ እስካሁን ድረስ ቲያትሩን ይዘው ቲያትሩ እንዲቀጥል ያደረገችው ይሄ ደግሞ እነሱን ማመስገን አለብን ሲኒየሮቻችንን ማመስገን አለብንና ፍቅሩ ኢብን ሌላ ስራ እየሰራውን በህክምናው ላይ አንድ ስራ ጠቅሶልናል ሲሰራ ነበር እሱን እየሰራ ግን ቲያትሩን አልተው እንደዚህ አይነት ፍቅር ነው በቃ ሊኖርን የሚገባው እኔ ማውራት የፈለኩት ስለ እንዴት ነው ሙሉ ለተዋናይ ምን ሆኖ የሚቀርበው ሁሉ ጊዜም በተፈጥሯችን እኮ አንድ ነገር ለመስራት ተዋናይ እንሆናለን ከልጅነታችን ጀምረን ተዋናዮች ነን ሌሎችን ኮፒ ማድረግ እቃቃ መጫወት አይደል በብዙ ነገሮችን ተውናለን እንመጣለን ግን ብቁ ተዋናይ ግን ሁሉንም አይነት ካራክተር መጫወት የሚችል ነው አይደለ ሁሉንም አይነት ካራክተር አጥንቶ አውቆት የካራክተሩን ባክግራውንድ አውቆት ተዋህዶ ከካራክተሩ ጋር ካራክተሩን አውቆ የሚሰራ ምንም ቢሰጠው ሊሰራ የሚሞክር የሚችል ነው እንደሱ አይነት ብቁ ተዋናይ ነው ለመሆን መሞከር ያለብን አሁን ተሰጦን በተመለከተ እንግዲህ እስካሁን ድረስ ስትመጡ ተሰጦ አላችሁ ብለን አምነን ነው በጣም ከብዙ ሰው ነው ተመርጣችሁ የመጣችሁትና ምናየው እናንተ በጥረት ካሳደጋችሁት ከበረታችሁ በትምርት ከደገፋችሁት ጥሩ ተዋናይ መሆን ትችላላችሁ መሆንም ያለባችሁ ደግሞ አጃቢ ተዋናይ አይደለም ሁሉ ጊዜ ጠንክራችሁ በደንብ መውጣት መቻል አለባችሁ ስለዚህ መውጣት ለመቻል ደግሞ ተሰጦ ነው ተሰጦ ከተፈጥሮ የሚመጣ ነገር ነው በቃ እግዚአብሔር የሚሰጠን ነገር ነው ያንን እግዚአብሔር የሚሰጠን ነገር ነው በትምርት ደግፈን ማሳደግ ያለብን ነው ስንማር ምን እንማር ነው የት እንማር ነው የግድ ዩኒቨርሲቲ መግባት የለብንም እያንዳንዱ ነገር ለተዋናይ ትምርት ነው የሚያየው የሚሰማው የሚያዳምጠው ነገር ሁሉ ትምርት ነው ሁሉ ጊዜ ለዛ ኦብዘርቬሽን ነው ወደ ውስጥ አልገባም ንባብ የምናገኛቸውን ነገሮች ማንበብ ከሲኒየሮቻችን መማር ማወቅ መጠየቅ ይሄ ሁሉ ትምህርት ነው ስንማር ሁሉ ጊዜም እያንዳንዱ ነገር እንደውም ተዋናይ ማውራት የለበትም ነው የሚባለው አይደል ማዳመጥ ማየት መመልከት ምክንያቱም ከየትኛውም ሰው ትምህርት ተወስዳላችሁ ሁሉ ጊዜም ምንድነው ለመማር ክፍት ለሆነ ጭንቅላት ለመማር ክፍት ለሆነ ለጭንቅላት ምንም ከማያቅ ሰው መማር ይችላል ምንም ከማያቅ ሰው ለምሳሌ ከአካል ጉዳተኞች መማር ካለባችሁ ወይም ምንም የአእምሮ ህመምተኛ ነው ከተባለ ሰው መማር ካለባችሁ ትማራላችሁ ነገ እንደዚ አይነት ካራክተር ልትሰሩ ስለምትችሉ ማለት ነው ከዛ በኋላ በማንበብ ራሳችሁን ማሳደግ አለባችሁና ሁልጊዜ ማንበብ ልምምድ ማድረግ ራሳችሁን ማብቃት ቦዲያችሁን የተዋናይ መሳሪያ ምንድነው ስትባሉ ሁልጊዜ ቦዲው ነው አካሉ ነው አይደለ አካላችሁን ብቁ ማድረግ ትንፋሻችሁን
ድምጻችሁን ከፍ ለማድረግ የምትማሩት ትምህርት ቮካል ኤክሰርሳይስ ምንለው ስፖርት ለምምርት የተሰጠን ነገር ለምምድ ማድረግ ሁሉ ትምህርት ነው እምናየው ነገር ሁሉ ያስተምረናል እምንሰማው ነገር ሁሉ ያስተምረናል ከዛው እጭ ግን ከቻላችሁ ትምህርት ቤት ገብቶ መማር ደግሞ ቴክኒካል ነገሮችን በደንብ ብቆናችሁ እንድትወጡ ስለሚያደርጋችሁ በተቻለ መጠን ወደፊት በዚህ ሙያ እንቀጥላለን ካላችሁ መማር ራሳችሁን ማሳደግ በጣም ያስፈልጋል ሌላው ምንድነው ለተዋናይ በጣም ብቁ ሊሆን እንዲሆን የሚያስፈልገው ነገር እውቀትን ከማዳበር በላይ ስነ ምግባር በጣም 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 ወሳኝ ነገር ነው ሁልጊዜ ምክንያቱም ይሄ ግሩፕ ስራ ነው የግሩፕ ስራ ላይ ሌሎችንም ይዞ መውጣት ነው እንጂ ሌሎችን ይዞ መውደቅ በፍጹም አይፈቀር ነገር ነው ስለዚህ ሁልጊዜ ሰዓት በማክበር ጥናታችሁን በትክክል በማጥናት ልምምዶቻችሁን ተዋናይ መድረክ ላይ ብቻ አይደለም የሚለማመደው ሁልጊዜ በልምምድ ውስጥ ነው ሁልጊዜ በጥናት ውስጥ ነው ሁልጊዜ በንባብ ውስጥ ነው ዛሬ የሰራችሁት ቲያትር ለነገ ዋስትና ይሆናችሁ ዛሬ የሰራችሁት ገጸ ባህሪ ነገ ለምትሰሩት ገጸ ባህሪ ዋስትና ይሆናችሁ ነገ ሌላ አዲስ ትምህርት ነው የምትመሩት ሀ ብላችሁ ማለት ነው ሀ ስለዚህ ሁልጊዜ ለምምድ ውስጥ ናችሁ ታክሲ ውስጥ ስትሆኑ ጥናታችሁ ላይ ናችሁ ታክሲ ውስጥ ስትሆኑ ገጸ ባህሪያችሁን ነው የምታጠኑት ከገጸ ባህሪያችሁ ጋር ቅርብ የሆነ ነገር ስታዩ እሱን በማስተዋል ኦብዘርቭ በማድረግ ነው እየተማራችሁ የምትሄዱት ሁልጊዜ ሰዓት ማክበር እንግዲህ ከልምምድም ውጪ ፐርፎርማንስ ላይ ብዙ ጊዜ እንደውም 2 ሰዓት ቀድሞ መገኘት አስፈልጊ ነው የሚባለው ምክንያቱም ቀድማችሁ በተገኛችሁ ቁጥር ሪላክስ ማድረግ ትችላላችሁ ራሳችሁን በኤክሰርሳይዝ ሪላክስ እንድታደርጉ በማድረግ ዲያሎጋችሁን አስቦ በማስተካከል ወደ ተመስጦ እንድትገቡ ማለት ነው ተመስጣችሁ ኮንሰንትሬት አድርጋችሁ እንድትሰሩ ይረዳችኋል ስለዚህ ማንኛውም ከጽዳትን በተመለከተ ተዋናይ ንጹህ ነው መሆን ያለበት ይለይ ማለት አይደለም የተለየ ይሁን ማለት አይደለም ግን ሁልጊዜ ንጹህ ሆኖ መገኘት አለበት ንጹህ የግሩፕ ስራ ነው ህዝብ ፊት ነው የምትቀርቡት ስለዚህ ሁልጊዜ ራሳችሁን ማብቃት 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 ወደ ተሻለ ነገር መሄድ መማር መማር መማሩ አይቆምም በየቲያትሩ ነው የምትማሩት መማር አይቆምም የምታነቡት ነገር ሁሉ ያስተምራችኋል የምታዩት ነገር የምትሰሙት ነገር ሁሉ ያስተምራችኋል ሌላው መደጋገፍ ያስፈልጋል በትወና ውስጥ አንዱ ለአንዱ ድጋፍ ነው መሆን ያለበት እኔ ሌላውን ደግፌ ካልወጣው ሙሉን ስራ ነው ይዤው የምተኛው ሙሉን ስራ ነው ይዘ ነው የምተኛው ስለዚህ ሁልጊዜ በቅንነት ከኔ ያነሱትን ወደ እኔ ማምጣት ከኔ ከበለጡት ደግሞ መማር እና ወደዛ ለመሄድ መሞከር በጣም አስፈላጊ ነው እኔ አሁን ተስፋ ሲያወራ እናንተ ብቻ አይደላችሁም እድለኞች እኔም እድለኛ ነኝ ምክንያቱም አሁንም ተማሪ ነኝ ከተስፋ በጣም ብዙ ነገር እንደምማር እርግጠኛ ነኝ በዳኝነቱም በኩል ምክንያቱም ብዙ ልጆች አውጥቷል ከኔ በፊት ብዙ ልጆችን ያወጣ ሰው ነው ስለዚህ እሱ ከሚናገረው ከእያንዳንዱ ነገር አሁን ቀድም ምን ያህል ፍቅር ቢኖረው ነው በዛ በጣም በተጨናነቀ አገር ውስጥ ኑሮን ለማሸነፍ ትግል ባለበት አገር ውስጥ ይህን ሁሉ ቲያትር ሰርቶ ይህን ሁሉ ስቴት ዞሮ ቲያትር ማሳየት ምን ያህል ፍቅር ውስጡ እንዳለ መስዋዕትነት ነው ትወና መስዋዕትነት ነው የሚጠይቀው ብዙ ሰዎች ለምን ተዋናይ መሆን ፈለጋችሁ እኔ አንድ ሁለት ልጆችን መጠየቅ ፈልጋለሁ አሁን ለምን ተዋናይ ሆናችሁ ከየት ልጀምር ከሴቶች ልጀምር መሆን ለምን ፈለጋችሁ ተዋናይ ብዙ ማሳየት የምፈልጋቸው ጉዳዮች አሉ በግሌ እና ይበልጥ ደግሞ ይሄኛው ሙያ ላይክ ሻይን ማድረግ የሚችል ነው በቀላሉ በሰዎች ልብ ውስጥ መቅረት ይችላል ብዙ ነገር ስለ ሴቶች ስለ ሀገራችን ነገሮች መጻፍ ስለምፈልግ ሞሮፍ በዚህ ሙያ መግለጽ ስለምፈልግ እና አይከን መሆንም ስለምፈልግ ጎበዝ ተዋናይ ሆኜ ወንዶች አንድ ሰው ተዋናይ መሆን የምፈልገው ተወናን በጣም ከመወዳደር ፊት ስለማፈቅረው ከልጅነት ጀምሮ በምን እንደጀመርኩ ማለት መውደዱን በምን እንደጀመርኩ አላቅም በዚህ ነው ልልሽ አልችልም ግን ከልጅነት ጀምሮ በጣም ተዋናይ ለመሆን ትልቅ ፍላጎት አለኝ እስካሁን ድረስ ማለት ነው ብዙ ጠረወረዶችንም አልፌያለሁ እንግዲህ ወደፊትም የሚከፈለው መስዋዕትነት ከፍዬ ብቁ አዎ በጣም ጥሩ
ይሄን ጥያቄ አነሳውት ሳሚያ እንዴት እዚህላል ብሔራዊ ቲያትር ስልጣና እየሰጠን እስኪ ለምን ነው ተዋናይ መሆን የምትፈልጉት ብለን አንድ እንዳሁኑ ጠየቀን ማለትና አንድ ልጅ ምንድነው ያለው ቶሎ ሀብታም ለመሆን ቶሎ ሀብታም ለመሆን ነው ብሎ መልስ ሰጠን ማለት ነው። እንዶም ባብዛኛው በጣም ሀብታም ማደርገው ስራ ተወና ነው በተለይ የኛን ሀገር እውነት ስትመለከቱት ማለት ነው። ባብዛኛው ሰው በተለይ ከዚህ በፊት የነበሩ ሰዎች እንዲህ አሁን ቲቪ ድራማ ሳይመጣ ፊልም ሳይመጣ ምናምን ያለፉ ሰዎች ከሙያው ጋር ተጣብቀው ራሳቸውን አጣብቀው ሌላ ስራ አንሰራም ብለው መስዋዕትነት ከፍለው ሙያውን አቆዩት። እነሱ ግን ለዛ መስዋዕት ሆነዋል መስዋዕት ሆነዋል። እንደውም መስዋዕትነት የሚጠይቅ ስራ ነው። አሁን ግን እዚህ ያየሁት ነገር በጣም ደስ የሚል ነገር ነው። ለሙያው መስዋዕትነት ከፍላለሁ የሚል ነገር ነው። እውነት ነው። በቃ ለሙያው መስዋዕትነት ለመክፈል ዝግጁ መሆን አለባችሁ። ዝግጁ የግድ በቃ። ስለዚህ ምንም ነገር ቢመጣ አይደል በታሪክም ትሰማላችሁ ለቅሶ ቤት ውስጥ እንደዚህ ሬሳ አስቀምጠው ቲያትር ሰብሩ ምናምን ምናምን ይባል ነገር ብዙ ፈተና አለ። በስራ ውስጥ የሚመጡ በርካታ በርካታ ፈተናዎች አሉ። ከፋሚሊ ከማህበረሰቡ አሁን የተሻለ ነገር ቢኖርም ከጓደኛ ምንድነው እኔ አሁን የኔ ቤት ሰዎች ይላሉ ይሄ ከድህነት ልፍ ማያደርግ ስራ ምንድነው እዛ ውስጥ መርመጥመጡና ግን እርካታ አለ። የእውነት የሙያው ፍቅር ላለው ሰው እርካታ አለ። በምንም ስራ ውስጥ ይገኛል ብዬ ማላስበው ምናልባት የኛው ሙያ ስለማፈቅረው እንደሆነ አላቅም ግን በምንም ሙያ ውስጥ አገኘዋለሁ ብዬ ማላስበው እርካታ አለ። እኔ ቲያትር ሰርቼ ስወርድ የሆነ ንግስት ይወኩ ንግስትነት አላቅም ምን እንደሚሰማኝ አላቅም ሙሉ እርካታ ነው የሚሰማኝ ያንን ፍቅር ያንን እርካታ ለማግኘት ካልሆነ በስተቀር ከጎኑ ሌላ ነገር እናገኛለን። ማም ሀብታም የሚያደርጉ በጣም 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 ብዙ ሙያዎች አሉ። ሙያ ሳይሆን ንግድ ብትነግዱ በጣም አንደኛ ሀብታም ትሆናላችሁ። አንድ ጊዜ ኮንሰንትሬት ማድረግ ወይም ሙሉ ትኩረትን ቀልብን መስጠት ይፈልጋል። በጣም ትኩረት ስለሚፈልግ ስራው ሌላ ለሌላ ነገር አምሯችሁን ሰጣችሁ ይሄንን ስራ ቲያትር መስራት አትችሉም በፍጹም። ስለዚህ ሁሉ ጊዜ ኮንሰንትሬት ማድረግ ወይም አትኩሮት ማድረግ ለስራችሁ ያስፈልጋችኋል። ገጽ ባህሪውን በትክክል አውቆ ተረርቶ ተዋህዶ ይሄ ተላብሶ የሚባለው አማርኛ ብዙ እንትን አይለኝም ተዋህዶ በቃ ገጽ ባህሪው ለዛ ሰዓት እናንተ በታማኝነት ወክላችሁታል አይደለ በታማኝነት ራሳችሁን መስጠት ያስፈልጋል ለገጽ ባህሪው። ስለዚህ እሱን ተዋህዳችሁ ስትገቡ ኮንሰንትሬት አድርጋችሁ ለመስራት ይሄ አንዱ ነገር ነው። ራሳችሁን በደንብ በኮንፊደንስ መግባት ነው። ከዛ ሪላክስ ማድረግ ያስፈልጋል። አሁን ብዙ ጊዜ ቲያትር ሲከፈት ሁላችንም ነርቨስ እንሆናለን። ማንኛውም በጣም ብዙ አመት ልምድ ያለው ተስፈሽ ሊያገዘኝ ይችላል። በጣም ብዙ አመት ልምድ ያለው ሰው ቲያትር ሲከፍት ለመጀመሪያው 3 ሳምንት 4 ሳምንት ነርቨስ ይሆናል። ምንም ጥያቄ የለው ምንም። ግን እሱን መቆጣጠር መቻል አለብን። ራሳችን ሪላክስ ለማድረግ በመሞከር ሁሉንም ነገር አስተካክሎ በኮንፊደንስ መግባት። ለምሳሌ ከመግባታችሁ በፊት የምትጠቀሙበትን ፕሮፐርቲ ማዘጋጀት፣ በትክክል በቦታው መቀመጡን ማየት። ብዙ ጊዜ ከእናንተ ውጭ የሆኑ ነገሮችም ሊመጡ ይችላል። ግን በእናንተ በኩል ያለውን የእናንተን ድርሻ ተወጥታችሁ መግባት አለባችሁ። አልባሳታችሁን በትክክል ማዘጋጀት። ለምሳሌ በጨለማ ውስጥ ልብስ ልትቀይሩ ትችላላችሁ። በጨለማ ውስጥ ልብስ ልትቀይሩ ወጣችሁ ልብሳችሁ ቢጠፋ የሚቀጥለውን ስራ ነው የሚያበላሹ ነርቨስ ስለምትሆኑ ማለት ነው። ከገባችሁ በኋላ ስለሚቀጥለው ዲያሎግ ስለሚቀጥለው አክሽን ፈጽሞ አለማሰብ ልክ ፍሎውን እንዲጠብቅ። አሁን ይሄ ዋናው ነገር የሚጠቅማችሁ ሙሉ ሆናችሁ መግባታችሁ ስለሚቀጥለው ዲያሎግ አትጨነቁ። ልክ እንደ ህይወት መኖር ትጀምራላችሁ። እንደ ህይወት መኖር ስትጀምሩ ኮንሰንትሬት ማድረግ ትችላላችሁ። ስለዚህ ሁል ጊዜ ውጪ ያሉትን ነገሮች መዝጋት። ድምጽ ሊረብሻችሁ ይችላል። የኦዲየንስ ፉጨት፣ የኦዲየንስ ሳቅ፣ ወሬ ምይብረቷ ላይ አንዴ ምን እንደሆነ ታውቃለህ? እየሰራ ነው መጣ ከስቴጅ ከውጪ መጣ ማለት ነው ወጣ ደረጃውን ከዛ ለኔ ብር ሸለመኝ ከዛ ካለ ያሉት ሰዎች በሙሉ ቆመ ቲያትሩ ሸለመ ከዛ የተረፈውን ብር ትንሽ የጠጣ ይመስለኛል ሰው የተረፈውን ብር መሬት ላይ በትኖ ተወጣና ልክ ብሩን ሳይው ምን ትዛለኝ ከ30 አመት በፊት ነው ታሪኩ። ብሩ ግን ያሁን ጊዜ ብር ነው። ስለዚህ ቶሎ ብሩ ሰው በደንብ ሳያየው ብሩ መሰብሰብ ነበረበት። እና ነኝ አዲሴ ካራክተር የልጅ ሆነ አመሰራው ከዚህ ይሄን ብር ሰብስቢ በኋላ ተመልሶ ይሄ ሰካራን ብሬን ማለቱ አይቀርም
يجب سلازي improvise لما درج بتفلجو يتفترون نجر لما استكاكل بتفلجو زوست مون على باتشو كاركترات زوست مون على باتشو كنا تاني يوم يعني بالا لندو ليلو تشين نجارو تشيزن وده زا مقبس لما نشيل كسميت موت عتي متال عدل كسميت موت عتشو بمال كسميت استجاب الله شو دوت الله شو إن الله شو عنه هول جيزي كسميت متوتت كونسنتريس لما تارجون سلازي هول جيزي كسميت ندا توتو ساوست هونو بدنب تواهدو قبطو مسراتي أسفل لغال رسبار ساتشو من لما مدالة باتشو دايركتراتشو سكيمة تادرس ليلاوم اندازيوك يقودلون راساتشن بكننة تستيهتو چمك قبل بلليو جمك بكننة تستيهتو چمك استيهت يمنناكوون نگر شير مادرق يمنناكوون نگر لما مارما موكر أسفل لغينو